امثالي نمزالو يا بلو تو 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 يا امثالي نمزالو يا بلو تو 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 يا ከለፋ ከጣርክ ከጋርክ ምንም ነገር የማይቀየር ነገር የለም። እኔም ይሄው ከስንት አመት ቆይታ በኋላ በስተመጨረሻ ወደ ዱባይ ገብቻለሁ ማለት ነው። ሜክሲኮ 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 ነው አባ። አይ ያገር ውስጥ እንዳይመስላችሁ እኛ ከዱባይ ወደ ሜክሲኮ ምን ሄዶ በታክሲ ስለሆነ ነው። ለማንኛውም በስተመጨረሻም ዱባይ ገብተናል። እሺ ተማሪዎች አንድ ሲደመራን ስንት እንደሆነ የሚነግረኝ ሰው አለ? እኔ ቲቸር አንድ ሲደመራን 2 ነው። ሁለት እንኳን አይደለም 2.5 ነው። ግን እኮ ዝም በል ከካሜዳ አልጭ። አንተ ለኔ ልነግረኝ ነው? ጥናጃ አንድ ሲደመራን 3 መሆኑ ጠፍቶ ይላል? አይደለም ዝም በሉ የፉኝት ልጆች። ቶሎ ብንጀምር ጥሩ ይመስለኛል። ይቀስ በላ ታዲያ ምንድነው የምታሸኩለኝ? ሚስተር እንዳትመጣ ነው? አረ እኔ ልጅሽ ቀዶ ጥገና ነው ያልኩት። ድሮም ወንዶች ትባሉ ያሆናችሁ። እሺ መላጣነ መላጣነ ይሉሃል ጎፈሬ እንደነበርክ ማን ያውቃል። ሰይፉን ሰይፉን ጠይቁት ማን ነው ይሄን መስታወት የላጩት። አልቻለም አይኔ ላካፍልህ ከኔ እኔ ጎፈሬ ቅና በጸጉሬ። የለምለም ማስታወቂያ ዚንክ ፕላስ ለምለም የኦሮምኛ ማስታወቂያ ዚንክ ፕላስ ለለም ካፍሪ ብርጭቆ ቢሻን ቢት ቢት ወደ ቢት ንጀቲ ኡፍ የግቢ ላይፍ ከባድ ነው አባቴ። ይሄ በቃ በመጮት ያንገላቷል። የሚያርዱልህ በር የራሱ የሌለ ሴክሲ ነው። ቅንድቡና በጥሩ ምናምን ይመጣው ታች ባይ ማርዜል ትላል። አረቢያንስ እንኳን ወጥ ኮረደ በኋላ አይላጩት። ምን እሺ አይታችሁ ታል ከነ ጸጉሩ እኮ ነው። እሺ ፍልፍሉ አዲ ፖሌ ፖሌ የቦላ የቦላ ሜክሲኮ አረ ወጥ ግቡልኝ አባ ብደው አዲ አረ ዲ ሂሳብ ቀድም ያልተ ግቡ አረ የቦላ አረ ቦሌ አቲ ጀለስካ ግቢ ሚገርም ሚገርም ተፈጥሯል። እዚቻ የግቢ ላይፍ ከባድ ነው። አንተ አይፎን 13 በ5000 ብር ገዛው እኮ አራቀለ ከም የት ከሰው ላይ 5000 ይገርማል። አዎ እባክህ ግን አንዳንድ ነገሮች ተቀይረውብኛል። ሴቲንግ ውስጥ ስገባ አንድሮይድ ነው የሚለው። አራቀለ ሱብቻር ለማጥፍቼ ሳበረው የአፕል ሳይሆን የማንጎ ምልክት ነው የሚመጣው። አረ እባክህ እሱ ነው ሱብቻር ለምባይዘ ኤፕሌን ሞድ ላይ ሳረገው ራሱ ኤፕሌን ሳይሆን ሄሊኮፕተር ነው እየመጣልኝ ያለው። አረ በስመ አብ ስንቱላ አትሰማውም? ያው አዎ ሄሊኮፕተር ሄሊኮፕተር። አዎ እንጂ ሌላው አሪፍ ነው። እና ትንሽ ካሜራ ነው ካሜራው ህልም ይጠራል። አረ ካሜራው ትንሽ አዛኑ ሌላው አሪፍ ነው። ፍላሽ ላይቱ ራሱ በኋላ አይደለም ስክሪኑ ላይ ነው ያለው ፍላሽ ላይቱ ራሱ። ታንጅ አንዳንድ የበራ ልጅ ያስቸግረኛል አታው ነው። ሌላ አሪፍ ነው አይደለ? ትንሽ ድምጽ መጨመሪያው እዚህ ጋር አለ። መቀነሻው ግን እዚህ እንዳለ አላው እስካሁን አላገኘሁትም። ስክሪን ውስጥ ይሆናል ይሄን እንግዲህ ይሆናል። ትገዛለህ? ኧረ ዞር በል። ይሄን ሳይ ግን ማለፍ አቃተኝ። ጆሲ ይሄን ምን ትለዋለህ? ይሄ ፎቶ በግሪን ባክግራውንድ እንደተሰራ ልናገር አልኩኝና ለስሜት አስቤ ትቼዋለሁ። ግን ይህን ፎቶ ይወስቲ እቺ ሴትዮ ራሱ በውፍረት በልጧል እያለች ነው። ምን ትላለች ጆሲ? ኦ ማይ ጋድ አም ኮሊንግ ኤንድ
ጀስት ላውራሽ ፈልገ ነበር ለሆነ ለሥራ ጉዳይ ምንድነው ጥቃቅን ነገሮች ከውጭ ያመጣን እየሸጥን ነውና ስልክሽን ሰው ነበር የሰጠኝ እንድታከፋፍልኝ ነው እያለ አው አው አሁን ምርቶቻችን ምርቶቻችን የሱማሌ ኮንዶም ነው በጠራፍ ነው የሚገባው ምገርምሽ አይታወቅም ኦሬዲ አሁን 6% ን ሸጠናል 97% ን ደግሞ ፕራክቲስ ያሳየ የሚሸጥልን ሰው ያስፈልገናል ታረ ወንድ መጣ ምን አስቦ ነው ያለ Hello. Haram school agency. በኪሎ ሽጣው ማን? ያ አሬ ነው በእናት ያለው መት ሽልምታ. King's donor ነኝ. የነ እሱ ደግሞ መገናኛ መስረ ደፋረንጻ ላይ ነው. መጥ የፈጠነ ተጠብቀኝ. ማን? ዛሬ በሰላ ነው ጭውዩሽ. My god. እዚማ ተፈውሽ ነው የሚሄደው ማን? ምን ላረግ ነበር የመጣሁት ማን? ነይ በእናትሽ ስጪኝ በእናትሽ ተወኝ በእናትሽ አንተ እንዴ ምንድነው እንዴ ምን ይሁን ዞምቢ ሆነ ነገር በእናትሽ አንቺ ነው ዞምቢ ሚቲንግ እናትሽ ተቃ ተወኝ አልኩ አይደል ተወኝ ጥሩ ጓደኛ ማለት እንደ ጡት ማሳጃ ነው ከወደክበት አንስቶ ቀና ያረጋል መልካም ቀን ይሁንላችሁ ለጓደኞቻችሁ አጋሩ ይሄን እሺ ጀለሻችን አይኑን ተነቅሰት ይሄንን ይመስላል በጣም ያስፈራል ወገናችን ይቅርባችሁ እንደዚህ አይነት ነገር እንዳትዳፈው የምርህን ነው ታንኮል ኤላና ጋታ ምሳሌ ሽከብደ ሄሎ አይሰማም ነገታ ሰላም ነው ጨዋት ሰማ አይደል ማን ነበር? ወይ ጉድ ጉድ ሆነን አለ ባክ። ምን ነው? ያዶናስ መንፈስ አስቸገረን ሩም ውስጥ። ያዶናስ መንፈስ እየተፈታተነን ነው። ሜላትን በራቁቱ ይዞ እየሮጠ ነው። አንተንም በራቁቱ ይዞ ቤት ይሻላል። አረ ቆይ አንዴ መጽሐፍ ቅዱስ ሚስተና ተምታይለ ቁርአን ሚስተና ተምታይለ ፍርድ ቤት ራሱ ሳይቀር ሚስተና ተምታይለ ሚስቶችስ ምን ይላሉ ወንድ ከሆንክ መታይ ሻውን በማን መፈርጥ ቆይ ምን ተዋውቁት ማይክል ሎቲቶ ይባላል ሚኪ ማን አባቱ ነው ያመጣብል ትሉሽ ስለላችሁ እኔም ገርሙኝ ነው ብረት ሲበላ ነው ያገኘሁት እኔም ኤሱይ 18 ሳይክል 15 ቃ መግፊያ ሁለት አልጋ ሰባት የቲቪ ማስቀመጫ ይሄ ብቻ አይደለም የሚያስገርመው ገና አለ አንድ ሙሉ አውሮፕላን በልቷል እኔ ግን ከማማር ዳቦ ወሙዚን በበለ ይሻለኛል